ሰላም ሰላም እንዴት ናችሁ የዩሺቲ ትሮል ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁልኝ ዛሬም እንደተለመደው በጣም አሪፍ ሆነ ቪዲዮ ይዤላችሁ መጥቻለሁ እንደምትወዱት በጣም እርግጠኛ ነኝ ስለዚህ እንደተለመደው ይሄን ቪዲዮ ስጀምሩት ላይክ ማድረጋችሁን እንዳረሱ ላይክ ስታደርጉ ቀጣይ አሪፍ አሪፍ ቪዲዮዎችን እንድሰራ ማበረታቻ ስለሚሆነኝ ይሄን ቪዲዮ ላይክ አድርጉ በተጨማሪም ይሄ ቪዲዮ ለብዙ ሰዎች ስለሚደርስ እስኪ አንድ ላይ ላይክ ያላደረጋችሁ ሰዎች ላይክ ማድረጋችሁን እንዳረሱ ጓደኞቼ ዛሬም ለእናንተ በጣም ገራሚ ሆነ ቪዲዮ ይዤላችሁ መጥቻለሁ ዛሬላችሁ የመጣሁት ቪዲዮ ምንድነው በስልካችሁ ውስጥ ያሉትን አፕሊኬሽኖችን በእናንተ ስምና በእናንተ ሎጎ እንዴት እንደምንቀይሩ ማሳያችሁና ማቶ ይሄም የተለያዩ አፕሊኬሽኖች ለምሳሌ YouTube እና TikTok እና የተለያዩ አፕሊኬሽኖች ማንኛውም አፕሊኬሽኖችን ከPlay Store ይሁን ይችላል ከተለያዩ App Storeዎች ዳውንሎድ ስታደርጉ የራሱ የሆነ ለምሳሌ አሁን YouTube ከሆነ ለYouTube የራሱ የሆነ የYouTube አይከን አለ ከዛ ስሙ እዚህ ጋር አለ ማለት ነው YouTube የሚል ስሙ አለ ማለት ነው ስለዚህ ይሄንን ስሙንና ሎጎውን በእናንተ መልኩ ቀይራችሁት እንዴት ማንም ሰው እንዳያቅ እንዴት አድርጋችሁ እንዴት እንደምትጠቀሙ በቀላሉ የምንመለከት ይሆናል ማለት ነው ስለዚህ በቀላሉ ስልካችሁ ውስጥ ያሉትን አፕሊኬሽኖችን ሙሉ በሙሉ ሎጓቸውንና ስማቸውን ቀይራችሁ እናንተን በሚመች መልኩ አድርጋችሁ እንዴት እንደምትጠቀሙ የማሳ ቻችሁና ማቱ ጓደኞቼ ቪዲዮን እንደምትወዱት በጣም እርግጠኛ ነኝ ጓደኞቼ ስለዚህ ይሄን ቪዲዮ ከመጀመራችሁ በፊት ላይክ እንዳይረሳ ለዩቲዩብ ቻናሌ ደግሞ አዲስ ናችሁ ሰዎች ማለትም ይሄ ቪዲዮ ገና አዲስ የምትመለከቱት ቻናሉን ሰብስክራይብ አላደረጋችሁ ሰዎች አንዴ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ ቻናሉን ሰብስክራይብ ካደረጋችሁ በኋላ ከጎን በኩል የሚመጣውን የደወል ምልክት ነክታችሁት ኦል ማድረጋችሁን እንዳርሱ ኦል ስታርጉ ቀጣይ አሪፍ አሪፍ ቪዲዮ ሰርቼ ስለቅ ለእናንተ በኖቲፊኬሽን መልክ ይደርስላችኋል እናም በዚህ ትጠቀማላችሁ ማለት ነው ጓደኞቼ ስለዚህ ይሄን ቪዲዮ ላይክ እና ቻናሉን ደግሞ ሰብስክራይብ አድርጋችሁ ከጎን በኩል የሚመጣውን የደወል ምልክት መንካት ታችሁን እንዳረሱ ጓደኞቼ እሺ አሁን ወደ ቪዲዮአችን እንገባለን ወደ ቪዲዮአችን ስንገባ አፕሊኬሽኑ ይሄ አፕሊኬሽን ነው ማለት ነው ይሄን አፕሊኬሽን ተጠቅመን ስልካችን ውስጥ ያሉትን አፕሊኬሽኖችን ሙሉ በሙሉ ስማቸውንና ሎጎአቸውን እኛን በሚመች መልኩ ቀይረን ማንም ሰው እንዳያቀ አድርገን መጠቀም እንችላለን ማለት ነው ስለዚህ በቀላሉ ይሄንን አፕሊኬሽን ከቴሌግራም ቻናል ላይ ማውረድ ትችላላችሁ ወደ ቴሌግራም ከገባችሁ በኋላ ሰርች ባሩ ላይ ዩሺቲ ትሮል ብላችሁ ሰርች ታደርጋላችሁ ዩሺቲ ትሮል ብላችሁ ሰርች ስታደርጉ እንደዚህ ሲመጣላችሁ በቀላሉ ቻናሉን ጆይን አድርጋችሁ አፕሊኬሽኑን ዳውንሎድ ማድረጋችሁን እንዳርሱ እዚህ ጋር እንደምትመለከቱት ከላይ እንደዚህ ቪዲዮን ከለቀቁ በኋላ የአፕሊኬሽኑን ሊንክ እዚህ ላይ እንደዚህ ስለምለቅ በቀላሉ ወደ ቴሌግራም ቻናል ላይ ገብታችሁ አፕሊኬሽኑን ማግኘት ትችላላችሁ ቴሌግራም ላይ ገብታችሁ ጆይን አድርጉ በተጨማሪም ግሩፕ አለ በዛ ግሩፕ ላይ ማንኛውም ጥያቄ ያልገባችሁትን ማንኛውም ጥያቄ ግሩፕ ላይ መጠየቅ ትችላላችሁ ጓደኞቼ እሺ አሁን ወደ አፕሊኬሽኑ ገብተን እንዴት የአፕሊኬሽኖችን ስሙንና ሎጎአቸውን እንዴት እንደምንቀይር በቀላሉ የምንመለከት ይሆናል ጓደኞቼ ስለዚህ በጣም አፕሊኬሽኑን ትወዱታላችሁ ስለዚህ አንድ አፕሊኬሽኑን ክሊክ እናረጋለን ስልካችን ውስጥ ያሉትን አፕሊኬሽኖችን ሙሉ በሙሉ ስማቸውንና ሎጎአቸውን እንቀይራለን ማለት ነው ስለዚህ መጀመሪያ ጊዜ ስትከፍቱት እንደዚህ ይመጣላችኋል ማለት ነው ስለዚህ ምንድነው የምናረጋው እዚህ ጋር እዚጋ ስለ አፕሊኬሽኑ የተለያዩ ሴቲንጎች ናቸው እንደምትመለከቱ እዚጋ ናይት ሞድ እና የተለያዩ ዳርክ ሞዶችን ላይት ሞዶችን መጠቀም ትችላላችሁ ወደታች ዝቅ ብላችሁ ደግሞ እዚጋ ሳይዙን የአፕሊኬሽኖቹን ሳይዝ ምናምን ማስተካከል ትችላላችሁ ይሄንን ሴቲንግ ወደ በኋላ ላይ ብዙ ነገር አሳያችኋለሁ ማለት ነው ስለዚህ ወደታች ወረድ ካላችሁ በኋላ እዚጋ እንደምትመለከቱት የራይት ምልክቷ አለች እሷን አንዴ ክሊክ እናረጋለን እሷን ክሊክ አድርገን በኋላ ትንሽ እንጠብቃለን ከዛን እዚህ ጋር እንደምትመለከቱ ወደ አፕሊኬሽኑ ድጋሜ እንገባለን ማለት ነው ስለዚህ ወደ አፕሊኬሽኑ እንደዚህ ወስደኛ ማለት ነው እዚህ ጋር ምንድነው የምታረጉት እንደምትመለከቱ አፕሊኬሽኖችን እዚህ ላይ አምጥቶልኛ ማለት ነው ስለዚህ እዚህ ጋር ከታች በኩል ላይ የተለያዩ አፕሊኬሽኖችን ሰርች ማድረግ ትችላላችሁ እኛ አሁን ለምሳሌ መቀየር የምንፈልገው አፕሊኬሽን ለምሳሌ እዚህ ጋር ፕላይ ስቶርን ቀይሬ አሳያችኋለሁ ማለት ነው ስለዚህ እንደምትመለከቱ የተለያዩ አፕሊኬሽኖች እዚህ ላይ አድ እንዴት እንደምታደርጉ አሳያችኋለሁ ማለት ነው ስለዚህ ስለ ኖቫ የሚለው ገብታችሁት አፕሊኬሽኑን አድ ማድረግ ትችላላችሁ ስለዚህ እኔ አሁን እዚህ ጋር ፕላይ ስቶርን አድርጌ አሳያችኋለሁ ስለዚህ አንዴ ፕላይ ስቶርን ጫን አድርጌ ይይዛለሁ ማለት ነው ስለዚህ ፕላይ ስቶርን አፕሊኬሽኑ እና የአፕሊኬሽኑ ስም እና ሎጎውን በዚህ መልኩ መቀየር እንችላለን ስለዚህ ኤዲት ጫና አድርገን ከያዝን በኋላ ኤዲት ማድረጋለች ስለዚህ እሷን አንዴ ኤዲት እናረጋለን ከዛን እንደምትመለከቱት ስሙን አጥቶልኛ ማለት ነው ስለዚህ ስሙን በሚመች መልክ አድርጌ አስተካክላለሁ ማለት ነው ለምሳሌ ይሄን አጠፋለሁ ይሄን ካጠፋው በኋላ ምንድነው ማረገው እዚህ ጋር እንደምትመለከቱ እንደዚህ እጽፋለሁ ከዛን ለማሳየት ያክል ነው
እዚህ ጋር ወይም ምንድን ነው ማድረገው? እንደዚህ ከጻፍኩኝ በኋላ ስሙን እዚህ ጋር አስተካክያለሁ ማለት ነው። በሚመቻችሁ በእንግሊዝኛውም በአማርኛ ማስተካከል ትችላላችሁ። ከዛን እዚህ ጋር የምትመለከቱትን የአፕሊኬሽኑ ሎጎ አንዴ ክሊክ እናደርጋለን ማለት ነው። እዚህ ጋር አሁን መጀመሪያ ላይ የምትመለከቱት ስሙን ቀይረናል ማለት ነው። ስለዚህ ሁለተኛ ወደ አፕሊኬሽኑ ሎጎን እንቀይራለን። ስለዚህ ሎጎውን አንዴ ክሊክ እናደርጋለን። ከዛን እንደምትመለከቱት ወደ ጋላሪ ወይም እዚህ ጋር ወደ የተለያዩ እዚህ ጋር አይኮኖች አሉ፣ እነሱን መቀየር ይችላሉ። ስለዚህ እኔ በፎቶ መቀየር ስለፈለግኩኝ ጋላሪ የሚል አለ። ስለዚህ ጋላሪ የሚለውን አንዴ ነክቼ ፎቶዬን አመጣለሁ ማለት ነው። እንደምትመለከቱት አሁን ይህንን አፕሊኬሽኑን ፕላይ ስቶሩን በዚህ ሎጎ ቀይራለሁ ማለት ነው። ስለዚህ ጋላሪ ገብቼ የጥያቄ ምልክት ያለውን ፎቶ ወስጃለሁ። ስለዚህ ከላይ በኩል ላይ እንደምትመለከቱት ደን ማድረጋለች፣ እሷን አንዴ ደን እናደርጋለን። ከዛን ይሄው እንደምትመለከቱት እንደ የፕላይ ስቶር አፕሊኬሽኑ በራሴ ስምና በራሴ ሎጎ እዚህ ጋር አስተካክያለሁ ማለት ነው። እንደምትመለከቱት የራሴ ሎጎ አለ፣ ደግሞ እዚህ ጋር እንደምትመለከቱት ደግሞ የራሴ የሆነ ስም አለ። ስለዚህ ማንም ይሄ ፕላይ ስቶር እንደሆነ አያውቅም ማለት ነው። ስለዚህ ምንድን ነው ማድረገው? ይህን ከጨረስኩም በኋላ እዚህ ጋር ከታች በኩል ላይ ደን አደርጋለሁ ማለት ነው። ስለዚህ እንደምትመለከቱት አሁን ይኸው ቅድም ፕላይ ስቶር የነበረው አፕሊኬሽን ይኸው በራሴ ስምና በራሴ ሎጎ በቀላሉ ቀይራለሁ ማለት ነው። ስለዚህ እናንተም የተለያዩ ጋላሪዎችን እና የተለያዩ አፕሊኬሽኖችን ፌስቡክ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ የተለያዩ በቃ እናንተ ዳውንሎድ የምታደርጉት ወይ ስልካችሁ ውስጥ ያሉትን አፕሊኬሽኖችን ሙሉ በሙሉ እኔ አሁን ይሄንን በቀየርኩት መሰረት እናንተ ማንኛውም አፕሊኬሽን ስልካችሁ ውስጥ ያሉትን እናንተን በሚመች መልክ አድርጋችሁ ስሙንና ሎጎውን ቀይራችሁት በቀላሉ መጠቀም ትችላለች ማለት ነው። ስለዚህ አሁን ወደ ይሄንን አፕሊኬሽን ምንድነው ማድረገው፣ ወደ አፕሊኬሽን ውስጥ ስገባ በቀጥታ ወደ ፕላይ ስቶር ይወስደኛ ማለት ነው። ስለዚህ በቀላሉ ይህንን አፕሊኬሽን እንደዚህ አስተካክያለሁ ማለት ነው። እናንተም በእንደዚህ መልኩ ማንኛውም አፕሊኬሽኖችን ስልካችሁ ውስጥ ያሉትን በእናንተ ሎጎና በእናንተ ስም ቀይራችሁት በቀላሉ መጠቀም ትችላላችሁ ማለት ነው። ጓደኞቼ ዛሬ ይዤላችሁት የመጣሁት ቪዲዮ ይህንን ይመስላል። እንደወደዳችሁት በጣም እርግጠኛ ነኝ። ስለዚህ ይህን ቪዲዮ ከወደዳችሁት ላይክ ማድረጋችሁን እንዳርሱ፣ ላይክ ስታደርጉ ቀጣይ አሪፍ አሪፍ ቪዲዮዎችን እንደሰራ ማበረታቻ ስለሚሆነኝ ይህን ቪዲዮ ላይክ ማድረጋችሁን እንዳርሱ። በተጨማሪም ይህ ቪዲዮ ለብዙ ሰዎች ስለሚደርስ ይህን ቪዲዮ ላይክ ማድረጋችሁን እንዳርሱ ጓደኞቼ። እሺ፣ ለዩቱብ ቻናሌ ደግሞ አዲስ ሆናችሁ ሰዎች ማለትም ይህን ቪዲዮ ገና አዲስ የምትመለከቱት ቻናሉን ሰብስክራይብ አላደረጋችሁ ሰዎች አንዴ ቻናሉን ሰብስክራይብ በማድረግ ቤተሰብ ይኑ። ቻናሉን ሰብስክራይብ ካደረጋችሁ በኋላ ከጎን በኩል የሚመጣውን የደወል ምልክት ነክታችሁት ኦል ማድረጋችሁን እንዳርሱ። ኦል ስታደርጉ ሁልጊዜ የምለቀው ቪዲዮ በቀላሉ ወደ እናንተ በኖቲፊኬሽን መልክ ይደርስላችኋል። እናም በዚህ ትጠቀማላችሁ ማለት ነው ጓደኞቼ። ወደ አፕሊኬሽኑ ገብታችሁ አንዳንድ ሴቲንጎችን ራሳችሁ እናንተን በሚመች መልክ አደርጋችሁ ማስተካከል ትችላላችሁ። ቀጣይ እንዲሰራ የምትፈልጉት ማንኛው ቪዲዮ ኮሜንት ላይ አስቀምጡልኝ፣ በቀጣይ ሰርቼ የምለቅ ይሆናል። በቀጣይ ባሪ ቪዲዮ እስክንገናኝ ድረስ ሰላማችሁን ያብዛ፣ ደህና ቆዩልኝ። ሰብስክራይብ፣ ላይክ እና ሼር እንዳይረሳ። ፒስ ባይ ባይ።